የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የዕለተ እሁድ ምሽት አጫጭር ዜናዎች ጋር ሮዛ መኮንን አብራችሁ ቆያለሁ። መልካም ጊዜ ይሁንላችሁ። አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ጦርነት በመመከት በድል እንዲጠናቀቅ ኢትዮጵያን ባንድነት መቆማቸው ከፍተኛ አስተዋጽኦ ማድረጉን የክልል ርዕሳነ መስተዳድሮች ተናገሩ። በቀጣይ በጦርነቱ የተጎዱ ዜጎችን መልሶ በመደገፍና በማቋቋም ስራ ሁሉም ኢትዮጵያዊ ተሳታፊ እንዲሆን ጠይቀዋል። የፌደራልና የክልል መንግስታት የጋ አስፈጻሚዎች የግንኙነት መድረክ በአፋር ክልል ሰመራ ከተማ ተካሂዷል። አሸባሪ ቡድኑ ከውጭ ኃይሎች ጋር በመሆን ያደረገው ሀገር የማፍረስ ሴራ መክሸፉንና የሽብር ቡድኑ ድርጊት ኢትዮጵያውያንና ትውልደ ኢትዮጵያን ባንድነት እንዲቆሙ የበለጠ ያጠናከረ መሆኑን ርዕሳነ መስተዳድሮቹ ገልጸዋል። ርዕሳነ መስተዳድሮቹ አሸባሪው የህወሓት ቡድን ባለፈው 14 ወራት ሀገሪቱ ላይ ዘርፈ ብዙ ጉዳት አድርሷል ብለዋል። ይሁንና ለሀገር ህልውና ዘመቻው መላው ህዝብ ከፍተኛ ተሳትፎውን ያሳየበት መሆኑንም ገልጸዋል። በውጭ የሚኖሩ ኢትዮጵያውያንና የሀገሪቱን ህልውና ለማስጠበቅ ያደረጉትና እያደረጉት ያለው እንቅስቃሴም የሚደነቅ መሆኑን አንስተዋል። በኢትዮጵያ ተደጋጋሚ የውስጥ ጦርነቶች ተከስተው ቢያቁም አሸባሪ ህወሓት የገዛ ሀገሩን በመውጋት የመጀመሪያ መሆኑን የሰሜን ምዕራብ እዝ ከፍተኛ ወታደራዊ አመራሮች ተናገሩ። የሽብር ቡድኑ የፈጸመው ወረራ ዋጋ ቢያስከፍልም ኢትዮጵያ ጠላቷን በአስተማማኝ ደረጃ መመከት የሚችል ጦር እንድትገነባና የውጊያ አቅሟን እንድታሳድግ እገዛ ማድረጉን የጦር አመራሮቹ ተናግረዋል። ወታደራዊ አመራሮቹ የአሸባሪ ህወሓት ኃይል አርሚ 2 በሚል 9 ክፍለ ጦር ከነተደራቢ ኃይሉ ይዞ በጋሸና ግንባር ቢሰለፍም የመከላከያ ሰራዊት ከአማራ የጸጥታ ኃይሎች ጋር ጠላትን በመደምሰስ ታሪክ መስራቱን ተናግረዋል። መላ ኢትዮጵያን ለሰራዊቱ ሲያደርጉ የነበረው ድጋፍ ኢትዮጵያ አሸናፊ እንድትሆን ማስቻሉንም ገልጸዋል። ሽብርተኛው የህወሓት ቡድን በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ለወራት በቆየባቸው ጊዜያት ንጹሐን ዜጎችን ጨፍጭፎ በጅምላ ቀብሯል። የሽብር ቡድኑ 16 ንጹሐን ዜጎችን በአሰቃቂ ሁኔታ ገድሎ 11ዱን በጅምላ መቅበሩን የአካባቢው ነዋሪዎች ተናግረዋል። የሽብር ሰለባዎቹ በጦርነቱ ምንም ተሳትፎ ያልነበራቸው መሆኑም የአሸባሪ ቡድኑን የጭካኔ ጥግ እንደሚያሳይ የዓይን እማኞች ገልጸዋል። በጅምላ ከተጨፈጨፉት መካከል የአብነት ትምህርት ተማሪ የሆኑ ንጹሐን እንደሚገኙበትም የዓይን እማኞች ተናግረዋል። የሽብር ቡድኑ በቆይታው የነዋሪዎችን መኖሪያ ቤቶች ሲዘርፍና ሲያወድም እንደነበረም ተገልጿል። አሸባሪ ህወሓት የአፍሪካ ቀንድን በማተራመስ የአንዳንድ ምዕራባውያንን ተልዕኮ ለማስፈጸም እየጣረ ነው። አፍሪካውያን በእነዚህ ምዕራባውያን የሚደረግባቸውን የባርነት ቀንበር የመጫን ፍላጎት በአንድነት በቃችሁ ብለው ከተነሱ ማስቆም ይችላሉ ሲሉ የሶማሊያ ውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት ፕሮፌሰር ሻፊቅ ዩሱፍ ኦማር ተናገሩ። ቀጠናውን ለማዳከምና ባለመረጋጋት ውስጥ ለማስቀጠል አሸባሪውን ህወሓት እንደ መሳሪያ በመጠቀም ላይ መሆናቸውም ገልጸዋል። እነዚህንና መሰል የተሳሳተ ምዕራባውያንን ጫና መላ አፍሪካውያን በጋራ ሊመክቱ ይገባልን ብለዋል ፕሮፌሰር ሻፊቅ ዩሱፍ ኦማር። ከተለያዩ ሀገራት ወደ ኢትዮጵያ የሚመጡ የዲያስፖራ ማህበረሰብ አባላትን ለመቀበል አስፈላጊውን ዝግጅት ማጠናቀቁን የሶማሌ ክልል ገለጸ። ክልሉ ከለውጡ በኋላ አስተማማኝ ሰላም የሰፈነበት መሆኑንና የተለያዩ ሀገራት ዲያስፖራዎች መምጣታቸውን ጠቁሟል። ናም የዲያስፖራ ማህበረሰብ በፈለገው የስራና ኢንቨስትመንት አማራጭ እንዲሳተፍ ምቹ ሁኔታዎች መፈጠራቸውንም አስታውቋል። በግብርና በሆቴልና በሌሎችም ዘርፎች ዲያስፖራው በክልሉ በስፋት ቢሳተፍ ለሀገርና ለወገን ከፍተኛ ጠቀሜታ አለው ብሏል የሶማሌ ክልል። በሀገር ህልውና ማስከበር ዘመቻው ዲያስፖራው ለመከላከያ ሰራዊቱ ላደረገው ድጋፍ ክልሉ ምስጋና ማቅረቡን ከሶማሌ ክልል መንግስት ኮሚኒኬሽን ቢሮ የደረሰ መረጃ ያመላክታል። የተወደዳችሁ ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። መልካም ጊዜ ይሁንላችሁ።